እና ወላሂ በተለይ ምግብ የሌለበት ቤት የምትሰሩ እኔ የማውቃቸው ብዙ ልጆች አሉ። ወላሂ ምግብ የሌለበት ቤት በቃ ወጥቼ ይሁን ወይ ስራ የለ ምን አይነት ደሞዝ ከሰጡኝ የምግብ ችግር የለብኝም ብላችሁ የምትሰሩ እህቶቼ ወላሂ የወደቃችሁ ቀን ሲያመን ቶሎ አንሄድ ሐኪም ቤት በቃ መዳም የሰጠችን መድኃኒት እኔ ራሱ ነው እኮ ወላሂ እኔ ራሱ ቶሎ አልሄድም። በቃ ይሄን ቦታ አመመኝ ስላት አሰላሙ አሌይኩም ወረህመቱላ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ዛሬ እውነት ለመናገር ወላሂ ላዚም በጣም ነው የከፋኝ። በቃ ምን ልበላችሁ እውነት የሆነ አለ አይደል የሆነ አንዳንድ የሆነ ነገር እንትን ስትል ውስጣችሁ ይረበሻል። እና በጣም ነው የተረበሽኩት። እህቶቻችን በየቦታው መከራው፣ ስቃዩ፣ እንግልቱ፣ ረሃቡ እንደው ስንቱ ልበላችሁ ወላሂ እኔ አይራበኝ የምር ራብ አልችልም። እኔ ግን ምላስ ይሻላል ከረሃብ ማለት ነው። ሸዋዬ ቤት የተለቀቀችዋል ልጅ አይታችኋል። ረሃብ ነው ለዚህ የዳረገኝ ስትል እውነት ነው። ብዙ እህቶቻችን እየራባቸው ደሞዝ ብቻ ስለተሰጣቸው ዝም ብለው የሚሰሩ አሉ። ግን ከወደቁ በኋላ መነሳት ያቀታቸዋል። ይኸው ትላንትና ደግሞ ሞተች የተባለችዋ ልጅ አልሐምዱሊላ ተርፋለች። አላህ ትረፊ አላት ነፍስ። ከዛ ፎቅ ወርዳ ተፈጥፍጣ ድናለች። በእርግጥ ይሄ ጉዳቱ ቢኖርም ለጊዜው አለች፣ አልፈረደባትም፣ ተርፋለች አልሐምዱሊላ። ግን ስልክ እያወራች አዙሯት ነው የወደቀችው ተባለ። አስቡት እንግዲህ እኛ እኮ አንዳንዴ ማለት ነው ጥንቃቄ ሲጎለን ለራሳችን ማሰብ ሳንችል ስንቀር እየራበን በቃ የሆነ የምንዘናጋቸው ነገሮች ዋጋ እያስከፈሉ ነው የሚገኙት። ወላሂ ሲሪባቸው የሚሰሩ ልጆች ወላሂ ላዚም አሁንም የሚሰሩ ልጆች አሉ፣ እኔ የማውቃቸው አሁንም ማለት ነው። ግን ከቤቱ ምግብ የለውም እያሉ ደሞዝ ብቻ ስለተሰጣቸው ምናልባት በገንዘባቸው ገዝተው ለምን አይበሉም ልትሉ ትችላላችሁ። የቤት ክራይ ሊኖርባቸው ይችላል። በዛ ላይ ደግሞ ገዝተው እዛው የተሰጣቸው ገንዘብ እዛው ገዝተው ከበሉ ምንድን ነው የነሱ ትርፋቸው ጥቅማቸው? መቼ ነው የሚለወጡት እንደዚህ ካረጉ? እኔ የምር ምግብ የሌለበት ቤት ስሩ ብዬ አልመክርም። በቃ ከሌለ ውሃ ራሱ ማለት ነው የሀይላንድ ውሃ ክፍላቸው ውስጥ አግብተው የሚዘጉ አሰሪዎቹ ብዙ አሉ። ወላሂ በምግብ ዙሪያ አንዳንዶቹ በጣም ክፉ ምን ልበላችሁ። ውሃውን ሻይ ራሱ በጥብጣችሁ ስትጠጡ ሻይና ልብቱን የሚያንቀጠቅጣቸው አሉ። እና በጣም ከባድ ነው። እንደገና ደግሞ ሲያመን ቶሎ ሐኪም ቤት አለመሄዳችን የሰጡንን መድኃኒት ማማመመኝ ስላት ፍሪጅ ላይ ያለን የተለያየ መድኃኒቶች ይሄ እኮ ጥሩ ነው፣ ሁለቱ ስጂ፣ ይሄ እኮ ጥሩ ነው፣ አንዱ ስጂ፣ ስተኝ ይሄንኑ ስጂ እያለች እንትን ስትለን ስትሰጠን እኛ እየዋጥ ግን በሽታን እያከማቸን እንሄዳለን። ሄደን ደግሞ ሲብስብን ከአቅማችን በላይ ሲሆን ሄደን ስንመረመር ዱቡዳውን ነው የሚነግሩ። አላህ ይጠብቀን። ወላሂ በጣም ከባድ ነው። ሸዋዬ የለቀቀችዋ ልጅ ሆዷ ደምና ምግል የሚያፈሰውን እንደው እኔ ወላሂ ቪዲዮ መጨረስ ነው ያቃተኝ። ወላሂ ላዚም በጣም በጣም ነው የዘገነነኝ። እንዲህ አንደኛይቱ ደግሞ እግሯን ተቆርጣ ብታዩ የኔ ቢጤ ወላሂ እግሯን ተቆርጣ 30,000 ሪያል ጨርሳል። አሁንም ሕክምና ያስፈልጋታል። ምንም ነገር በእጁ አይላትም። አስቡት። ይኸው አንደኛይቱም ስልክ ስታወራ ዱባይ ላይ እንደዛ ተፈጠፈጠች። አሁን ሆስፒታል ናት። እና በየጊዜው የኛ መከራ፣ የኛ ብሶት፣ የኛ ጭንቀት መስማት እስከሚሰለቸን ድረስ ደረስን። ለምን ይመስላችኋል ግን? ምንድን ነው መፍትሄው? በአላህ ወላሂ እኔ ግራ ይገባኛል። መፍትሄው ምንድን ነው? አንድ ማያረ ነገር ሲል
ጀግና ናት። በቃ ራሷን ቀየረች፣ ራሷን አነሳች፣ ለራሷ ሆነች። እንደው ሲባል እኔ ሰምቼ አላቅም። ሁሌ የሚነሳው የኛ ጆሮ ወይ በእርዳታ ወይ ደግሞ በሆነ ነገር ወይ አገር ገብታ ቸገራት ወይ የሆነ ነገር ሆነች። ለምንድን ነው ግን በአላህ የኛ እድላችን እንደዚህ የሆነው? እኔ ወላሂ አሁን ግራ እየገባኝ ነው። ሄደው እንዲህ የምንሰራው እኮ የሚገርመኝ ከሰው የተሻለ ነገር አናገኝ፣ ከሰው የተሻለ ኑሮ አንኖር። በሰራንበት እኮ የገዛነው ልብስ ራሱ ለመልበስ ጊዜ የለንም። ብዙዎቻችሁ ብራንድ ብራንድ የሆኑ ልብሶች አሏችሁ፣ ግን እንደዚህ በሰልባጅ የምትመጡት እንደዚህ በቢጃማ የምትኖሩት ለዘላለም በዚህ ልብስ ነው። የገዛችሁት ልብስ ራሱ ልትለብሱ ጊዜ የላችሁ። እና እንደዚህ ሆነን ስናሳልፍ ግን መጨረሻችን አያምርም። መጨረሻችን በቃ እየተመሰቃቀለ በትዳሩ ብትሉ በቤተሰብ ብትሉ በምን ብትሉ ያመናችሁት ሲከዳችሁ፣ ትዳሬ ነው ብላችሁ የያዛችሁት እንደሆነ ነገር ሲሆንባችሁ የሆነ በቃ አለ አይደል? እንደዚህ ነው የኛ ህይወት እየታየ እየሄደ ያለው። ለምንድን ነው ይሄ ነገር? እኔ ወላሂ አንዳንዴ ማለት ነው ለብቻዬ ቁጭ ብዬ አስባለሁ። በቃ ማለት ለምንድን ነው እኛ ሴቶች ብቻ? ወንዶች እኮ እንደዚህ ሲበደሉ ሰምታችሁ እንትን ትላላችሁ? ሴትዮ የጮኸች ነው። ወላሂ ራሳችሁ ጠብቁ። ሲያማችሁ ቶሎ ሐኪም ቤት ሂዱ። እየራባችሁ አትስሩ። ረሃብ እኮ ጊዜ አይሰጥም። ወላሂ አትሸውሉ። ውሃ እየጠጣችሁ ተምር እየበላችሁ እምታድሯላችሁ። ወላሂ ላዚም ቁርስ ሳትበሉ ምሳ ላይ የሆነች ትንሽዬ በቃ ህፃን ልጅ የማታጠግበዋን ሩዝ ይሰጣችኋል። እሷን በልታችሁ እንዳትሞቱ እንዳትድኑ አይነቱን ህይወት የምታሳልፉ እህቶቼ ወላሂ ላዚም ከወደቃችሁ አትነሱም። አንዴ አሟችሁ ስትወድቁ መነሳት ነው የሚያቅታችሁ። ምክንያቱም ውስጣችሁ አልቋል፣ ውስጣችሁ መንምኗል። እና በተለይ በምግብ ዙሪያ አታብዙት እንጂ በጊዜም ውሃችሁን ምግባችሁን መብላት ግድላችኋል። እኛ 24 ሰዓት ስንፈጋ ኃይላችን ምግብ ነው አይደል? ያለ ምግብ የሚያሰሩት አሰሪዎች ነው እንደው ምን አይነት ናቸው? ወላሂ ምን አይነት ክፉ ቢሆኑ ነው በዚህ ሀገር ራህመት ሞልቶ በፈሰሰበት ሀገር አንዳንዶቹ በምግብ የሚቆልፉ በምግብ በውሃ የሚዘጉ የሃይላንድ ውሃ የሚደብቁ አሰሪዎች፣ እነሱ ቤት የምትሰሩ ሰዎች ወላሂ ላዚም መጨረሻችሁ የከፋ ነው። እና አላህ ይጠብቀን፣ አላህ ይጠብቀን። ከአላህ በታች ደግሞ ራሳችን እንጠብቅ። ከዚህ ደግሞ ከፎቅ ላይ ወርዳ ስልክ እያወራች አዙሯት ወደቀች የሚባለው አስቡት። ስራ እየሰራችሁ ትኩረታችሁ ወደ ስልኩ ሲሆን ራሳችሁን ትስታላችሁ፣ ወይም የሚያስደነግጥ ነገር ትሰማላችሁ፣ ወይ የሆነ የሚመስጥ ነገር እያወራችሁ ሲሆን ሳታስቡት በምትገቡት ነገር አታውቁም። ስራ ስትሰሩ ስልካችሁን ዝጉት። ወላሂ እኔ ብዙ ጊዜ ማለት ነው ስልኬ ኩሽና አልወስደውም። በቃ ስራ በተለይ ስራ ሲሆን ማለት ነው ዘይት ምናምን እንደዚህ ሲሆን በቃ ሴትዬ ማትወድም እንደዚህ ሳወራ ምናምን በቃ ታያኛለች ዝም ብላ። ከዛ ፈራለው እኔ አታውሪ አትለኝም፣ ግን የሆነ ታያኛለች የሆነ ትለዋወጣለች። ስለዚህ በተለይ ስልክ ደውዬ ሄሎ አልልም፣ አስቀምጬው ወይ ዕቃ እያጠብኩ ወይ ቤት እየወለወልኩ ማለት በቃ ወይ ኩሽና እያጠብኩ ከሆነ አወራለሁ። ከዛ በተረፈ ወላሂ ላዚም እኔ ስልኬ ብትደውሉም አላነሳም። እና ለምን ስልካችሁን በምትይዙበት ሰዓት ምንድን ነው የምሰራው ብላችሁ አስቡ። ፎቅ እያጸዳችሁ እንዴት ለዛውም ወደ ውጭ አውጥቶ የሚወረውርን ነገር ቀልድ መሰላችሁ? እንዲህ እቺ እህታችን አሁን አላህ ትረፊ ብሏት ነው የተረፈችው እንጂ ልክ ቤሩት ላይ እንደሞተችዋ ቢሆን አስቡት፣ ሞታ ነበር ማለት ነው። እና ራሳችሁን ጠብቁ፣ ወላሂ ላዚም ራሳችሁን ጠብቁ። በቃ ስደታ ሁላችንም መሮናል፣ ሁላችንም አንገሽግሾናል። ግን በቃ አላህ ብሎ አንድ ቀን አገራችን እስከምንገባ ድረስ አላህ የፈቀደልን ጊዜ ደርሶ
የሀገራችንን መሬት እስከምንረግጥ ድረስ በሆነ ባልሆነው ነገር ህይወታችንን እንዳናጣ ጥንቃቄ እናድርግ። ወላሂ በቃ ራሳችሁን ጠብቁ። ሲያማችሁ ወይ ይይዙኛል ወይ ደግሞ በቃ ማለት የሆነ ነገር ብቻ ማስታገሻ ምናምን እየወሰዳችሁ የምታሳልፉ እህቶቼ ወላሂ ላዚም ራሳችሁን ጠብቁ። በቃ ሁሌ እኛ መከራ ግን አይሰለችም? ላላ ወላ ይህም ጨነቀኝ። አንዳንዴ ራሳቸው የሚያጠፉት ወደው አይደለም ወይ ላለው ወላ ጭንቅ ሲላቸው፣ እኔ ምንም ደርሶብኝ አይደለም ወላ በቃ እኔስ ነገ ምንድን ነው የሚገጥመኝ የሚለው ነገር ነው የሚያስጨንቀኝ። እና ለራሳችሁ ራሳ ማንም እኔ የወለድኩት ልጅ ይኖራል ያድጋል፣ ይኸው አሁንም ያለ እኔ እያደገ ነው። እና የወለድሽው ልጅሽ ራሱ ያድጋል፣ አንቺ እዚህ ነው የምትቀሪው። በቃ በስርዓት እንኳን አትቀበሩም። እስቲ በየቦታው ብትሄዱ ወላሂ ላዝ እህቶቻችን ወንድሞቻችን በፍሪጅ ውስጥ ነው ያሉት። ማንም ዘዋሪ ዞር ብሎ የሚያያቸው ይሉ በመኪና ተገጭተው በተለያየ ታመው እዛው ሞተው በብዙ ነገር እንትን ያሉ እህቶች ብዙዎች አሉ። ሆስፒታል ገብታችሁ ብትፈልጉ ሀበሻ ማዕት ነው ከሆስፒታል የሞቱት። እና አላህ ይጠብቀን። ወላሂ ላዚም አላህ ወጥቶ ከመቅረት ይጠብቀን። ካላፈታች ደግሞ ራሳችንን እንጠብቀላችኋለሁ። በቃ መድሪን ያስጠልቶኛል ወላ ሁሉ ነገር እንደው ቢመቸኝ ብድግ ብዬ ሊሄድ ምናምን እንትን ይለኛል አንዳንዴ። ብቻ ምን ታረጉታላችሁ? ህይወት አታላይ ናት። ዛሬ ስትጨነቁ ነገ ደስ የሚል ነገር ይመጣል ምናምን ነገር እንደዚህ እየተታለል ራሳችን እንዳናጣ ብዬ ነው እኔ የማስበው። እና በቃ አላህ ይጠብቃችሁ ነው የምላችሁ። ሁላችንም ወጥቶ ከመቅረት አላህ ይጠብቀን። ሀገራችን አላህ ሰላም ያርግልን እላችኋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱህ።